በመንገድ ላይ ዞር ስትሉ ለምሳሌ ወደ ቀኝ ስትታጠፉ ያ ከርቭ ተብሎ ሊተረጎም ይችላል። Good afternoon everyone በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ከጄኒፈር ሎፔዝ ዘፈኖች መካከል aint your mama በሚለው ሙዚቃ እንግሊዝኛ ለመማር እንሞክራለን። ያው ዘፈነው በእንግሊዝኛ ነው። እኛ ደግሞ ጄሎ ምን ለማለት እንደፈለገች በአማርኛ ለመረዳት እንሞክራለን። እንጀምር። I ain't gonna be cooking all day. I ain't your mama ትላለች በቅድሚያ የምንመለከተው አረፍተ ነገር። ain't በዚህ ጊዜ I'm not እንደማለት ነው። I'm not gonna ደግሞ I'm not going to እንደማለት ነው። I'm not going to be cooking all day የሚል ትርጉም ይኖራል እና ይሄ ብዙ ጊዜ በስፖክን ኢንግሊሽ የምንጠቀማቸው ቃላት ናቸው። ስለዚህ I ain't gonna be cooking all day እኔ ቀኑን ሙሉ ምግብ ሳበስል አልገኝም እንደማለት ነው። ምክንያቱም I ain't your mama እኔ እናትህ አይደለሁኝም። I'm not your mom እንደማለት ነው። So I ain't gonna be cooking all day. I ain't your mama ቀኑን ሙሉ ምግብ ሳበስል አልገኝም ምክንያቱም እኔ እናትህ አይደለሁም። I ain't gonna do your laundry. I ain't your mama boy ትላለች ቀጣይ የምንመለከተው አረፍተ ነገር። ain't እንደነገርኳችሁ በዚህ ጊዜ I'm not የሚል ትርጉም ይኖራል። I ain't I'm not gonna ደግሞ going to ስለዚህ I ain't gonna do your laundry ልብስህን አላጥብም እንደማለት ነው። doing laundry ለፈረንጆቹ ልብሳቸውን በልብስ ማጠቢያ ማሽን ስለሚያጥቡት doing laundry ልብስ ማጠብ ተብሎ ሊተረጎም ይችላል። ስለዚህ በዚህ ጊዜ I ain't gonna do your laundry ልብስህን ሳጠብ አልገኝም እንደማለት ነው። ምክንያቱም I ain't your mama boy ወንድ ልጅ ተብሎ ሊተረጎም ይችላል። ስለዚህ በዚህ ጊዜ I ain't your mama boy ስትል አንተ ልጅ እኔ እናትህ አይደለሁም። When you gonna get your act together ይላል ቀጣይ የምንመለከተው አረፍተ ነገር። getting your act together ለምሳሌ እናንተ በቃ ጊዜያችሁን በስነ ስርዓት መጠቀም አቅቷችኋል። ዝብርቅርቅ ያለ ኑሮ ነው የምትኖሩት እና በዛን ጊዜ when you gonna get your act together ብሎ የሆነ ሰው ከጠየቃችሁ ኧረ እንደው ይሄ ህይወት መቼ ነው ስነ ስርዓት የሚይዘው እንደማለት ነው። ወይም ደግሞ አንተ ራሱ ስነ ስርዓት የምትይዘው መቼ ነው ተብሎ ሊተረጎም ይችላል እና እሷም እሱን ለማለት የፈለገችው when you gonna get your act together ስለዚህ መቼ ነው ትክክለኛ ነገር ማድረግ የምትጀምረው እንደማለት ነው። wake up and rise and shine ይላል በቀጣይነት የምንመለከተው አረፍተ ነገር። wake up ከእንቅልፍህ ተነሳ እንደማለት ነው። ስለዚህ የሆነ ሰው wake up ካላችሁ ከእንቅልፍሽ ተነሺ ወይም ንቂ እንደማለት ነው። ከዛ rise and shine የሚለውን ኤክስፕሬሽን ደግሞ የሚጠቀሙት ለምሳሌ rise and shine ካሏችሁ ከእንቅልፍህ ተነሳና ወይም ከእንቅልፍሽ ተነሺና ካልጋ ላይ ወረጂ ወይም ካልጋ ውጪ እንደማለት ነው። ሶ በዚህ ጊዜ wake up and rise and shine ብላለች ጄሎ። best get to work on time ይላል በቀጣይነት የምንመለከተው አረፍተ ነገር። on time ካልን በጊዜ ወይም በሰዓቱ እንደማለት ነው። ለምሳሌ if you arrive to work on time ስራችሁ ላይ on time ደረሳችሁ ከተባለ በሰዓቱ ደርሳችኋል ተብሎ ሊተረጎም ይችላል። ስለዚህ በዚህ ጊዜ best get to work on time ስትል ስራ ወይም ወደ ስራ ቦታ በጊዜ መድረስ ይሻላል እንደማለት ነው። like it's like saying it's best to get to work on time እንደማለት ነው። no more playing video games ትላለች ማለት ነው። የሆነ ነገር no more ብላችሁ ስትገልጹ ያ ድርጊት ካሁን በኋላ አይደረግም ወይም ያ ድርጊት እንደቆመ ነው የምትገልጹት። ስለዚህ በዚህ ጊዜ no more playing video games ስትል ያው እሱ እስካሁን ቪዲዮ ጌም እየተጫወተ ነበረ እና no more playing video games ካሁን በኋላ ቪዲዮ ጌም መጫወት የሚባል ነገር እንደሌለ እየተናገረች ነው። ምክንያቱም በጊዜ ወይም በሰዓቱ ስራ መግባት እንደሚሻል ከእንቅልፉም እንዲነሳ በዛው የተናገረች ስለሆነ things are about to change በምትልበት ጊዜ ደግሞ ነገሮች ሊቀያየሩ ነው እያለች ነው። ለምሳሌ something is about to happen ብላችሁ የምትገልጹ ከሆነ የሆነ ነገር ሊፈጸም ነው ወይም የሆነ ነገር ሊሆን ነው እያላችሁ ነው። ስለዚህ በዚህ ጊዜ ሊሆን ያለው ነገር ምንድን ነው? change ነው። change ለውጥ ተብሎ ሲተረጎም things are about to change ስትል ነገሮች ሊቀያየሩ ነው እያለች ነው። I think ምግብ ካሁን በኋላ ላበስልም ልብስ አላጥብም ነገሮች ይቀያየራሉ ለማለት ፈልጋ መሰለኝ። we used to be crazy in love can we go back to how it was ይላል የምንመለከተው አረፍተ ነገር። crazy in love ቃል በቃል ሲተረጎም በፍቅር ውስጥ ማበድ ወይም በፍቅር ውስጥ እብደት እንደማለት ነው። ለማንኛውም ሰዎች they are crazy in love ካልን በፍቅር ክንፍ ብለዋል ማለታችን ነው። ስለዚህ በዚህ ጊዜ we used to be crazy in love ስትል በፍቅር ክንፍ ብለን ነበር እንደማለት ነው። can we go back to how it was ስትል ደግሞ ድሮ ወደ ነበረበት መመለስ እንችላለን ወይ እያለች ነው። ወዴት ነው የሚመለሱት?
crazy love የሚለው የፍቅር ግንኙነታቸው ሁኔታ ላይ so we used to be crazy in love. Can we go back to how it was? When did you get too comfortable ትላለች። comfortable የምንለው comfortable ትርጉሙ ምቾት ነው። too comfortable ደግሞ ስንል በጣም የተደላደለ ምቾት ማለት ነው። እና በዚህን ጊዜ እሷ when did you get too comfortable ስትል ያው አሁን ሚውዚክ ቪዲዮን ካያችሁት አሁን አብረው እየኖሩ ስለሆነ እና መቼ ነው እንደዚህ በጣም የተመቻቸው like if you are too comfortable around someone ከሰዎች ጋር አብራችሁ ስትኖሩ በጣም ምቾት ከተሰማችሁ በቃ እንዳለባችሁ ናችሁ። ለምሳሌ መጀመሪያ ከሰውን ስትተዋወቁ የምትቆጠቡት ነገር አለ አይደለም? አሁን እንደዛ አትሆኑም፣ ፈታ ነው የምትሉት ማለት ነው። ስለዚህ እንደዚህ ፈታ ያልከው መቼ ነው እንደማለት ነው። ምክንያቱም I'm too good for that, just remember that ትላለች። if you're too good for something ያ ነገር ለእናንተ አይመጠናችሁም እንደማለት ነው። ስለዚህ አሁን እሷ ቤት ማጽዳት ምን ማለት የቤት ስራዎችን መስራት አይመጠነኝም እያለች ነው። ሰው ያንንም ያለችው I'm too good for that, just remember that በምትልበት ጊዜ ደግሞ አንተ ብቻ ያንን አስታውስ እንደማለት ነው። remember ማስታወስ ተብሎ ሊተረጎም ይችላል። ስለዚህ በዚህ ጊዜ ምክንያቱም I'm too good for that, just remember that ብላለች። ያ አይመጠነኝም just remember that ያንን ብቻ አስታውስ እንደማለት ነው። so I'm too good for that. lucky to have these curves ትላለች። if you are lucky እድለኛ ናችሁ ማለት ነው። ስለዚህ እሷ በዚህ ጊዜ lucky to have these curves እያለች የምትለው these curves የምትለው የሰውነት ቅርጿን ነው። ስለዚህ ያው የሚያምር የሰውነት ቅርጽ ስላለኝ እድለኛ ነኝ እንደማለት ነው። ስለዚህ ከርቭ የምንላቸው ለምሳሌ በመንገድ ላይ ዞር ስትሉ ለምሳሌ ወደ ቀኝ ስትታጠፉ ያ ከርቭ ተብሎ ሊተረጎም ይችላል። ወይ ከወገባችሁ ምናምን ደግሞ ከርቭ ተብሎ ሊተረጎም ይችላል። ለማንኛውም ትርጉሙ ያ ነው። stop getting on my nerves በምትልበት ጊዜ ደግሞ በቃ እኔን ማበሳጨትን አቁም እያለች ነው። if someone gets on your nerves ያ ሰው በጣም እያበሳጫችሁ ነው ማለት ነው። ስለዚህ በዚህ ጊዜ እሷም በቃ እሱ ቁጭ ብሎ ቪዲዮ ጌሙን እየተጫወተ እሷ ግን የቤት ስራውን እንዳለ እየተጠገረረች ስለሆነ በጣም እያናደዳት ነው። እናም በዛ stop getting on my nerves ስትል በቃ እኔን ማናደድህን አቁም፣ አታናደኝ እንደማለት ነው። so በዚህ ጊዜ stop getting on my nerves ብላለች። ይህንን ኤክስፕሬሽን እናንተም ለሚያበሳጫችሁ ሰው መግለጽ ትችላላችሁ። stop getting on my nerves ልትሏቸው ትችላላችሁ። some things have got to change ትላለች። አሁን ደግሞ some things have got to change የምትለው አንዳንድ ነገሮች መቀየር አለባቸው ወይም መለወጥ አለባቸው እያለች ነው። change ቅድም እንደነገርኳችሁ ለውጥ ነው። some things have got to change በምትልበት ጊዜ ደግሞ ነገሮች መለወጥ አለባቸው እያለች ነው። got to የሚል ትርጉም አለው። ቅድም እንደነገርኳችሁ some things አንዳንድ ነገሮች ተብሎ ሊተረጎም ይችላል። ስለዚህ some things have got to change አንዳንድ ነገሮች መቀየር አለባቸው።